በተለምዶ አቦሽ ሜዳ ተብሎ የሚጠራው የእግር ኳስ መጫወቻ ስፍራ ለታዳጊዎች የማይመች መሆኑን ተገልጋዮች ገልጸዋል። አሻም ያነጋገረቻቸው የዲደብሊው እግር ኳስ ክለብ ከ110 በላይ ታዳጊዎችን እያሰለጠኑ የሚገኙ ሲሆን በከተማ ደረጃ የሚደረጉ ውድድሮች ላይ ለመሳተፍም የቁሳቁስ ችግር እንዳለባቸው ገልጸዋል። በጉዳይ ላይም ተጨማሪ ዘገባ ይዘናል። የስፖርት ማዘውተሪያ ስፍራ እጦት የኢትዮጵያን ስፖርት እየፈተነው እንደሚገኝ ሲነሳ ይደመጣል። በየሰፈር ውስጥ የሚገኙ የስፖርት ማዘውተሪያ ስፍራዎችን በተለያየ ጊዜ ለልማት በሚል ስም ግንባታ እንደሚከናወንባቸው የሚያነሱን ብዙዎች ናቸው። ያም ሆኖ በማይመች ሜዳዎች ልምምዶችን እየሰሩ ነገን ተስፋ በማድረግ ለስፖርት የሚተጉ ታዳጊዎችን መመልከት የተለመደ ሆኗል። በየካ ክፍለ ከተማ ወረዳ 5 መገናኛ አካባቢ በተለምዶ አቡሽ ሜዳ ተብሎ የሚጠራ የእግር ኳስ መጫወቻ ሜዳ ተመሳሳይ ችግር እንዳለበት ተገልጋዮች ያነሳሉ። በዲደብሊው እግር ኳስ ክለብ ስም የሚንቀሳቀሱ ተጫዋቾቹ እስከ 110 የሚደርሱ ልጆችን በማይመች ቦታ እያሰለጠኑ እንደሚገኙ ማስታውቀዋል። ክለባችን ስም ዲደብሊው እግር ኳስ ክለብ ይባላል። በክለባችን ስር የታቀፉ ህጻናቶች ቢያንስ ከ6 ዓመት እስከ 13 ዓመት ድረስ ወደ 57 የሚጠጉ ህጻናቶች አሉ። 15 ዓመት እንደዚሁ እስከ 35 የሚጠጉ አሉ። አንደር 17 ደግሞ እንደዚሁ እስከ 25 እስከ 30 የሚጠጉ ልጆች አሉ። በዚህ ካታጎሪ ነው፣ በሶስት ካታጎሪ የምንሰራው። ሰኞ በሳምንት 3 ቀን ነው የምንሰራው። ሰኞ፣ ሮብ፣ አርብ ህጻናቶች ይሰራሉ። ማክሰኞ፣ ሐሙስ፣ ቅዳሜ ደግሞ ማን ነው ያው ሜዳው እንደምታዩት ለስልጠና አመቺ ባለመሆኑ መጠን 15 ዓመትና 17ዎቹ ብዙሃኑን እየተደባለቁ ነው የምንሰራው። በመዲናዋ በሚደረጉ አመታዊ የታዳጊዎች ውድድር ላይ ለመሳተፍ እንደ ክለብ በርካታ ችግሮች እንዳሉባቸውም አሰልጣኙ ኢዮብ ኃይሌ ለአሻም ተናግረዋል። ያው ውድድር ለመሳተፍ የብዙ የካታጎሪያችን ያው እንደነገርኩክ አቅም ስለማይፈቅድ በተለይ ህጻናቶቹ አዲስ አበባ እግር ኳስ ፌዴሬሽን በሚዘጋጀው ውድድር ላይ ለማወዳደር ስቲል ቢያንስ ማን 17 ዓመትን በየአመቱ የክፍያ የሚከፍልልን ለነሱ ማሊያ የሚያሟላልን አሁን ቅድም ያልኳችሁ ግለሰብ እሱ ነው። ከዛ ውጪ ግን አሁን 15 ዓመቶችና 13 ዓመቶቹን ከዚህ ወጥተው ቢያንስ ማን ከኛ ፖቴንሻል ያላቸው ቲሞች ላይ ታይተው ከመንደር ወጥተው ለአገር፣ ለቤተሰብ፣ ለራሳቸው እንዲጠቅሙ ለማድረግ ውድድር ቢያንስ ማለት ያስፈልጋቸዋል እና ያንን ለማድረግ ደግሞ የማቴሪያል የብቁ የሆነ ስልጠና ለመስጠት አንዳንድ የማቴሪያልና የውድድር የመመዝገቢያ የአቅም ችግር ነው ትንሽ ያለው። ያ ነገር ቢቀረፍ እርግጠኛ ነኝ ብዙ ፖቴንሻል ያላቸው ልጆች አሉ። ከእኛ ጋር ሞተው አዲስ አበባ ዩኒቨርሲቲ አሁን ያስመረጥናቸው ወደ 6 ልጆች አሉ፣ ከዚህ ከህጻናቶቹ ማለት ነው። እና እንደዚህ አሁን ከኛ የተሻለ ፋሲሊቲ ያላቸው ቲሞች ላይ ሄደው የመታየት እድሉ እንዲኖራቸውና ከኛ ወጥተው ደግሞ ራሳቸውንም ሀገራቸውንም ቤተሰባቸውንም እንዲቀይሩ እድሉን ቢያገኙ ደስ ይለናል። ሜዳውን በተመለከተ ክለቡ በባለቤትነት ስም ለማዞር እየሰራ ቢሆንም ከድጋፍና ክትትል አንጻር ከመንግስት አካላት የሚደረግልን ድጋፍ እዚህ ግባ የሚባል አይደለም የሚሉት አሰልጣኙ፣ መጫወቻ ሜዳው የተወሰነ ማስተካከያ ቢደረግበት የታዳጊ ልጆችን ህልም ለማሳካትም በቂ እንደሆነ ይናገራሉ። እዚህ አካባቢ ያለውን የምታዩት ወጣት በሙሉ ማን ነው አኗኗራችን አንድ አይነት ማህበረሰብ ነው። ቢያንስ ቤተሰብ ብዙም በአቅም ገንዘብ አዋቱ ሜዳ ለማስጠረግ ያለውን ነገር ፋሲሊቲ ለማስተካከል ከአንዴም ሁለት የተሰብስበው እንደ ሀሳብ መጥተው ሜዳውን አይተውት ልጆቻቸው የሚውሉበትን ጥሩ ነገር ላይ አምነውበት ነው የሚደግፉት። ግን ብዙሃኑ የወጣቶቹ የታዳጊዎቹ የህፃናቶቹ ቤተሰብ ከእጅ ወደ አፍ የሆነ ኑሮ ስለሆነ የሚኖሩት ያንን ነገር በገንዘብ ደረጃ ወደ ገንዘብ ተቀይረው ሜዳውን ለማስተካከል ምንም አይነት አቅም ሁሉም ጋር የለም። እንደ ወረዳም ደግሞ ወረዳ ላይ ሂደን እኛ ያው ያውቃሉ፣ እንደምታዩት ክፍለ ከተማ ጀርባ ነው፣ ወረዳውም ፊት ለፊት ነው። ግን ብዙን ጊዜ ገብተን ስንጠይቃቸው ፋይናንስ አቅም የለንም ነው የሚሉት። እና አሁን ደግሞ ያለው ነባራዊ ሁኔታ ወቅቱ ያው ብዙን ጊዜ ገብተን እንትን ስንል ስቲል ኳስና ፒፕስ ኮን ስልጠና ለመስጠት እንኳን ልጆቹን ፖቴንሻል ለማሳደግ ብቁ ስልጠና ለመስጠት በጣም ማነቆን ያለብን። ለምን ወረዳ ላይ ስንሄድ ልጆቹን ብዛታቸው ይታወቃል፣ ካታጎሪያቸው ይታወቃል። ግን ያለውን የማቴሪያል ችግር እንኳን ለመቅረፍ አሁን ባለንበት እንደ አገሪቷ ሁኔታ ጊዜያዊ ችግር እንኳን ለመቅረፍ ብዙም ጥረት አያደርጉልን። እስቲል አሁን ትልቁ ቢቀረፍልን ብለን የምናስበው አንደኛ ሜዳችን ትንሽ ጥርጊያ ቢደረግና ስልጠና ደግሞ ስናደርግ እስቲል
ፖቴንሻላቸውን አውጥተው ከጎል ጀርባና ከጎል ጀርባ ምን ጊዜም ወደ እጅ ፎሪ ነው ወደ እጅ ፎሪ ብዙም አስቸጋሪ አይደለም። ኳሶች ብዙን ጊዜ ታርጌት አድርገን የምንጫወተው የኳስ ሂደቱም ያው እንደሚታወቀው ማጥቃት መከላከል ስለሆነ እንቅስቃሴ ወደ ጎልና ወደ ጎል ስለሆነ ብዙን ጊዜ እንደምታዩት የሜዳው አቀማመጥ ከጎል ጀርባና ከጎል ጀርባ ትንሽ ወንፊት ነገር ቢያስፈልግ የምንለው ቦታ ነው። ወደ ላይ በመታዩት የእጅ መውጫ ፎሪ ጋር ብዙም የሚያስጨንቀን ችግር የለም። ቢታጠርም ባይታጠርም ችግር የለውም። በዚህም በታች በኩል እንደምታዩት አጎራባቾች ብዙም የሚያስጨንቀን ነገር የለም። የምታዩት ትንሽ ይችን ገደሉ አንደኛ የሜዳውን ስፔስ ታሰፋልናለች። በላይ በኩልም ይቺ ዳገታማ አባጧ ነገር ብትስተካከል አንደኛ ልጆቹ አቅማቸውን አውጥተው ፖቴንሻላቸውን አውጥተው እንዲጫወቱ ይረዳናል የሚል ሀሳብ አለኝ።